ብርክቲ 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 በጣም ይቅርታ። አረ ያው ከስራ ቦታ መቼም ከስቱዲዮ አትይኝም? ኖ አንድ ሰዓትም አይሆንም። ግን ምርክቴ እንግዲህ በጣም ይቅርታ አርፍጃለሁ። አፉ በይኝ እላለሁ። የሆነ ነገር ከካስከኝ እኩስሻለሁ። ምን የመሰለ ምግብ ሰርቼ ነው ማበላሽ። መካሻ የሚሆን ከባዱ ምግብ አንተ ነው የምትሰራው ማለት ነው? አዎ እኔ እሰራለሁ። አንቺ ቁጭ ብለሽ መመገብ ብቻ ነው። ግን ታግዥኛ አጨክኝ ብኝ አግዛለሁ። ሰላም ናችሁ? ሰላም። እንኳን ደህና መጣችሁ። እንኳን ደህና ቆየሽን። አለን። በጣም እኮ ብዙ ሰዓት አስጠበቅካት። አዎ አፉ በይኝ ብያታለሁ። ፕሌሽኛል አይደል? አዎ ብያለሁ። ችግር የለም። እንኳን ወደ ዲና ክሬፕስ መጣችሁ። እንኳን ደህና ቆየሽን። እንኳን ደህና እግዚአብሔር ይመስገን። ደህና እግዚአብሔር። ቤቱ በጣም ደስ ይላል። ወደዳችሁት? በጣም ደስ ይላል። ስለዚህ አሁን ቆንጆ ክሬፕ ሰርተን እሷን ደግሞ ይቅርታ ጠይቃታለን። እሱ እኔ ነኝ የምሰራው ብሏል። ግን ወደ ቤታችሁ ስንመጣ ከጤፍ የሚሰሩ ዘመናዊ ምግቦች እንዳሏችሁ ሰምተናል። ያው ጤፍ እንግዲህ ለእኛ አዲስ አይደለም፣ በእንጀራ መልክ እንበላዋለን። ግን እናንተ ጋር ደግሞ በተለየ መልኩ የተለያዩ ፎቶዎች አይተናል እና እስቲ ንገሪን። እሱ መጀመሪያው ፈረንሳይ ነው መነሻው ማለት ነው። እና ምንድነው በባህሪው ጣፋጭ ነገር ነው። ሰው በጣም የሚያውቀው በቸኮሌት በጣፋጭ ነገር ነው። ከዛን ግን እኔ ወደዚህ ሀገር ሲም ማምጣትና ሀገረኛ እንዲሆን ስለፈለግኩኝ በምን ክሬት አደረግኩት? በጤፍ ኢትዮጵያዊነት እንዲመጣ ና ሁሉ ጊዜ በእንጀራ ነው የምንበላው ወይ በወጥ ነው የምንበላው። አንዳንድ ጊዜ ደግሞ በቺዝ በችክን በተለያዩ ነገሮች ብንበላቸው በቢፍ ፎርማቱ መቀየር ማለት ፎርማቱ ቀይረ ነው። ጤፍ ጤፍም ያው እንጀራ እንጀራ ይሄ ቆምጣ የሚለው ነገር ሳይሆን ለየት ያለ ጣዕም አለው። ደስ ይላል። አሰራሩ እንትን ነው። እየሰራን ደግሞ በደንብ ታዩታላችሁ። አጋጋሩም ደግሞ እስቲ እንፈትሻለን ማን በደንብ አድርጎ ክብ አድርጎ እንደተዘጋገር በደንብ ለምን ነው ያዞርኩ? ከእንጀራ መጋገር ጋር ግን እንተው ማን ሞከረው ነገር የለም። ችግር የለም። ትንሽ ፈተን ታደርጋለች። ምክንያቱም እንደ እናቶቻችን ሳይሆን የምናከረክራት ለየት ያለች አጋጋገር ነው የምንጋግራት። እሷን እናያለን። ስለዚህ እንግዲህ ማን ጎበዝ እንደሆነ በደንብ እናያለን። ደስ ይላል። እዛም ምግቡን ደግሞ እያበሰልን እንግዲህ ማን ጎበዝ እንደሆነ እፈትናቸዋለሁ ማለት ነው። ደስ ይላል። እሺ።